ሃይ ሰላም እንዴት ናችሁ? አለን ይመስገነው ሁሉ ሰላም። አይሆፕ ሁሉ ሰላም ነው ብዬ አስባለሁ። ሶ አጌን በዚህ በዴታ አናሊቲክስ ፕሌሊስት ውስጥ እንግዲህ አይሆፕ የተወሰኑ ሀሳቦችን ዲስከስ እያደረግን እዚህኛው ሴሽን ላይ ደርሰናል። አይሆፕ ከዚህ ቀደም ጀስት ብሎ በነበረው ሴሽን አክቹአሊ ዳታ አናሊቲክስን ለመስራት ወይም ደግሞ ዳታ አናሊሲስን ፐርፎርም ለማድረግ ምንድነው የሚያስፈልጉን ቤዚክ የሆኑ ቱሎች ምንድናቸው የሚለውን ነገር አይሆፕ ዲስከስ ያደረግንበት ሴሽን ነበረ። አሁን ደግሞ ጀስት አክቹአሊ ምንድነው ኦኬ ቱሎቹን አየናቸው፣ ቤዚክ የሚባሉ ቱሎቹን ሐሳባቸውን ጀስት አብሮ ከነሱ ጋር የሚነሳውን ሐሳብ አይተናል። በዚህኛው ሴሽን ደግሞ አንድ ሞር ኮመን የሆነ ኖት ኦንሊ ፎር ዴታ አናሊቲክስ እንግዲህ ለዴታ ሳይንስ ጆርኒ በጣም ኮመን የሆነ ቱል ነው። እንግዲህ ዳታ አናሊቲክስን የተለያዩ ፕላትፎርሞች ላይ መስራት እንችላለን፣ ግልጽ ነው። ነገር ግን ኮመን የሆነ አንድ ቱል አለ ዛሬ በደንብ ፋሚሊያራይዝ እንድትሆኑ ጀስት የምፈልገውና እሱን አንስተን ዲስከስ የምናደርግ ይሆናል። እሱም ጁፒተር ኖትቡክ ነው። እንግዲህ ጁፒተር ኖትቡክ ምንድነው፣ ለምን ያገለግላል፣ ለምን ለዴታ ሳይንስ ወይም ደግሞ ዴታ አናሊቲክስ ላይ ለምን ተመረጠ የሚለውን ኢሹ ዲስከስ የምናደርግ ይሆናል። ስፔሻሊ ኢንስታሌሽኑን አይተን የተወሰነ ቤዚክ የሆኑ አክቲቪቲዎችንም የምንሰራበት ይሆናል። ይታየው ሰለሞን እባላለሁ። እስከ ሴሽኑ ፍጻሜ ጀስት አብራችሁኝ ሁኑ። ሶ አጌን በዚህኛው ሴሽን እንግዲህ በዋናነት ሜጀር የሆነ ቶፒካችን ምንድነው የጁፒተር ኖትቡክ ኦቨርቪው ነው። እንግዲህ እንዲያያዝላችሁ ሴሽኑ በደንብ ጁፒተር ኖትቡክ አንድ ቱል ነው፣ አንድ ኦፕን ሶርስ የሆነ ቱል ነው። ምን የምንሰራበት ዳታ አናሊሲስን ለመስራት የሚያገለግል አንደኛና ብቸኛ አማራጭ ነው አይደለም። ከዚህ በፊት እንግዲህ የተለያየ ፕሮግራሚንግ ላይ አይዲዎችን አይሆፕ ፋሚሊያራይዝ የሆናችሁ ካላችሁ እዛም ላይ ለምሳሌ ቪኤስ ላይ ወይም ደግሞ ፓይቻርም ላይ እዛ ላይ መስራት እንችላለን። ነገር ግን ይሄኛው ስፔሻሊ ዳታ ላይ ወደ ዳታ ሳይንስ ማሽን ለርኒንግ ዲፕ ለርኒንግ አካባቢ የምትገቡ ከሆነ ጁፒተር ኖትቡክ ሞር ፋሚሊያራይዝ መሆን ያስፈልጋል። ዛስ ዋይ ዳታ አናሊሲስም ስሩ፣ ፕሬዲክቲቭ የሆኑ ዳታ አናሊሲስ ማሽን ለርኒንግ ዲፕ ለርኒንግ ተጠቅማችሁም ስሩ። ይሄኛውን ኖትቡክ ወይም ደግሞ የጁፒተር ኖትቡክን ብታውቁት ጥሩ ነው ብታውቁት። እና ዛሬ የምናየው ምንድነው ሐሳቡ፣ ምን አይነት ጠቀሜታ አለው፣ ኢንስታሌሽኑንም ጭምር የምናይ ይሆናል በዚህኛው ቪዲዮ ማለት ነው። ሶ አጌን እስከ ሴሽኑ ፍጻሜ ድረስ አብራችሁኝ ሁኑ። ሶ ሂር እንግዲህ በዋናነት ቅድም እንዳልኳችሁ ጁፒተር ኖትቡክ ቤዚክ ኦቨርቪው ምንድነው። አጌን ጁፒተር ኖትቡክ ስንል which is open source የሆነ ዌብ አፕሊኬሽን ነው። ኦፕን ሶርስ የሆነ ዌብ አፕሊኬሽን ነው that allows to create and share a document containing እንግዲህ ኦፕን ሶርስ የሆነ ዌብ አፕሊኬሽን ነው። ምን እንድንሰራ ሊያገለግለን ይችላል። አንዳንዴ ስንፈልግ እንደ ላይቭ ኮድ መጠቀም እንችላለን። እዚህ ጋር እንደምታዩት ላይቭ ኮድ ማድረግ እችላለሁ፣ ወይም ደግሞ የተለያዩ ኩዌሽኖችን ኢንሰርት ማድረግ ኦሬልስ ቪዥዋላይዜሽኖችን መስራት እችላለሁ፣ ወይም ደግሞ ከምጽፈው ፕሮግራም ጋር ናሬቲቭ የሆነ ጀስት ናሬት ማድረግ የምፈልገው ነገር ካለ ናሬቲቭ የሆኑ ቴክስቶችን ማስገባት እችላለሁ እና በጣም ብዙ አይነት ጠቀሜታ አለው። በአንድ ይሄ ዌብ አፕ ላይ ኮድ መጻፍ እችላለሁ፣ የተለያዩ ኩዌሽኖችን ኢንሰርት ማድረግ እችላለሁ፣ ቪዥዋላይዜሽን መስራት እችላለሁ። አጌን ጀስት እንደ አይዲ እንጠቀማለን፣ እንደ ኮድ ኤዲተር እንጠቀማለን እና የተለያየ አይነት በጣም ሞር ፍሌክሲብል አይዲ ሆኖ ግን ፍሌክሲቢሊቲ ያለው አይዲ ማለት ነው ይሄኛው። So it is widely used for the following common purpose, especially ዴታ አናሊሲስ ላይ ቅድም እንዳልኳችሁ ዴታ አናሊሲስ ላይ ሞር ኦፍ አፕሊካብል ይሆናል። ማሽን ለርኒንግ ላይ ወደ እንግዲህ እነዚህን ጀስት ኢንተለጀንት የሆኑ አፕሊኬሽኖችን ቢልድ ለማድረግ ማሽን ለርኒንግ ብሎ ዲፕ ለርኒንግ እነዚህ ሞዴሎችን የምንሰራ ከሆነ ይሄንን ጀስት ዌብ አፕ ብናውቀው which is more good again for different research purpose ወይም ኤጁኬሽን ፐርፐዝም ይሄንን ጁፒተር ኖትቡክ ማወቁ ተገቢ ይሆናል። ቢኮዝ ለምን ዲዩቲቲዝ አንደኛ ኢንተራክቲቭ ነው በጣም፣ ሁለተኛ ፍሌክሲብል የሆነ ኔቸር ነው። ቅድም ላልኩት አንዳንዴ ስፈልግ እንደ ኮድ ኤዲተር እጠቀመዋለሁ፣ ስፈልግ እዛው ስር እንደ ቴክስት ኤዲተርም ቴክስት ኖቶችን ማስቀመጥ እችላለሁ፣ ማቴማቲካል የሆኑ ኢኩዌሽኖችን ውስጥ ላይ ማስገባት፣ ቪዥዋላይዜሽኖችን መስራት እችላለሁ እና ዛስ ዋይ የሚያስመርጥበትም ከሌሎቹ ኤዲተር ጁፒተር ኖትቡክ የሚመረጥበትም አንዱና ዋነኛው ምክንያት ይሄ ነው። ሶ ቤዚክ የሆኑ ፊቸሮችን ለማየት አንደኛ ኢንተራክቲቭ ኮድ ኤክስኪዩሽን፣ አንደኛ አክቹዋል ኮድ ኤክስኪዩት ማድረግ እንችላለን with the help of this notebook. So ኢንተራክቲቭ የሆነ ኮድ ኤክስኪዩሽን አለ። it execute a code cell interactively and see the result immediately። እዛው ለምሳሌ ፓይተን ፕሮግራሚንግ ተጠቅሜ የሆነ ስክሪፕት ብጽፍ እዛው ራን ባደረገው አውትፑቱን እዛው ማየት እችላለሁ። ሰፖርት ማልቲፕል ፕሮግራሚንግ ላንጉዌጅን ሰፖርት ያደርጋል። ነገር ግን ሞር ኦፍ ባይ ዲፎልት ፓይተን ኮመን
ፓይተን ኮመን። አይ ሆፕ ጁፒተር ጁፒተር የተባለበትን ጄ ጁሊያን የሚለውን ፕሮግራሚንግ አንድ ላይ ያደርጋል። አጌን ይሄ ፓይተንን አንድ ላይ ያደርጋል። ፕላስ ደግሞ አር ፕሮግራሚንግን አንድ ላይ ያደርጋል እና ኔሙም የመጣው የእነዚህን ፕሮግራሚንጎች ጀስት ከነሱ አብሪቬሽኖችንም በመውሰድ ነው የመጣው እና ሞሮፍ እነዚህን ሰፖርት ያደርጋል። ባይ ዲፎልት ግን ፓይተንን ሰፖርት ያደርጋል። አጌን ኢት ሪች የሆነ የቴክስት ሰፖርት አለ። ለምሳሌ አይ ሆፕ ምናልባት ዌብ አካባቢ ላይ ኤክስፖጀሩ ያላችሁ ካላችሁ ዌብሳይት ዲዛይን አካባቢ ላይ ኤችቲኤምኤል ምን አይነት ላንጉዌጅ እንደሆነ አይ ሆፕ ፋሚሊያር ናችሁ ብዬ አስባለሁ። ሶ እዛ ላይ የምንሰራቸውን ዲፍረንት የቴክስት ፎርማቲንጎችን በሙሉ እዚህ ጁፒተር ኖትቡክ ላይ መስራት እችላለሁ ነው። ለምሳሌ ማርክ ዳውን አይ ሆፕ ታስታውሳላችሁ። የተለያዩ ፎርማቲንግ ቴክስት ኢንክሉዲንግ ሄዲንግ ማስገባት፣ ሊስት ሊንኮችን ክሬት ማድረግ፣ ኢሜጅ ኢንሰርት ማድረግ እና ለማቴማቲክስ ምናምን የሚፈልግ ከሆነ ላቴክስ ፐርፎርም ማድረግ እንችላለን። ስለዚህ ሪች ቴክስት ሰፖርትን እነዚህን ሁሉ ቴክስቶችን ሰፖርት ያደርጋል ማለት ነው። ይሄም አንዱ ፊውቸሩ ነው። ሌላው ለዳታ ቪዥዋላይዜሽን እንግዲህ ዳታ አናሊሲስ ላይ ዳታ ቪዥዋላይዜሽን በጣም ኮመን ነው። ቪዥዋላይዝ አድርገን ያንን ዴታ ከዚህ ውስጥ ኢንሳይቶችን ፓተርኖችን ኤክስትራክት ማድረግ አንዱ ቴክኒክ ነው እንግዲህ ቪዥዋላይዝ ማድረግ ዴታን እና አጌን ጁፒተር ኖትቡክ ዳታ ቪዥዋላይዜሽንን ሰፖርት ያደርጋል። ኢንተግሬት የቪዥዋላይዜሽን ዳይሬክትሊ ኢንቱ ኖትቡክ ዩዚንግ ላይብራሪ። ከዚህ ቀደም ብሎ በነበረው ቪዲዮ አይ ሆፕ ቱሎችን ስናይ ነበረ። ማትፕሎትሊ ምንድነው፣ ሲቦርድ ምንድነው፣ ፕሎትሊ አይ ሆፕ እነዚህ ቤዚክ የሆኑ የዴታ ቪዥዋላይዜሽን ቱሎች ናቸው። እነዚህ ሰፖርት አድርጎ ቪዥዋላይዜሽንን መስራት ይችላል ነው። እንደ ዶክመንቴሽንም እንግዲህ ያገለግለናል። ያ ማለት ምንድነው፣ የምፈልገውንም ኮድ እዛው ጽፋለሁ። ማርክ ዳውንን ደግሞ ተጠቅሜ ስለ ጻፍኩት ኮድ እዛው ዶክመንቴሽን ማዘጋጀት እችላለሁ። የተለያዩ ናሬሽኖችን ማስቀመጥ እችላለሁ። አንድ ላይ ሲሆን ይሄ ዶክመንቴሽን ክሬት ማድረግ ይቻላል ማለት ነው። ኢት ኮምባይን ኮድ ዊዝ ኤክስፕላናቶሪ የሆነ ቴክስት ኤንድ ዶክመንቴሽን ኢን ኦርደር ቱ ክሬት ኮምፕሬሄንሲቭ የሆኑ ሪፖርቶች ወይም የተለያዩ ኤጁኬሽናል ማቴሪያሎችን ክሬት ለማድረግ ያገለግለኛል ማለት ነው። እነዚህ ቤዚክ ፊቸሮች ናቸው። አጌን ይሄ የሰራሁትን ኖትቡክ ለሌላዎቹ ሼር ማድረግ እችላለሁ። ዩ ካን ሼር ኢን ዲፍረንት ፎርማት። ለምሳሌ በኤችቲኤምኤል ፎርማት ሼር ማድረግ እችላለሁ፣ ወይም ደግሞ በፒዲኤፍ ፋይል ኢቭን የሰራሁትን ኖትቡክ ወደ ፒዲኤፍ ቀይሬው ሼር ማድረግ እችላለሁ። በጣም ጥሩ ፊቸር ናቸው እነዚህ ነገሮች። ወይም ደግሞ በስላይድ መልክ ወይ ፐብሊሽ ላደርገው እችላለሁ የተለያየ ቨርዥን ኮንትሮል ላይ ጊትንም ጨምሮ ጊትሃብ ላይ ወይም ደግሞ ጁፒተር ሀብ የራሱም አለው። የምፈልገው ቨርዥን ኮንትሮል ፕላትፎርም ላይ ሼር ማድረግ እችላለሁ ነው። አጌን ኤክስቴንሽን እንደ የተለያዩ ዊጌቶች አሉት። ኤክስቴንድስ የኖትቡክ ፈንክሽናሊቲ ዊዝ ኢንተራክቲቭ የሆኑ ዊጌቶች አስዌላስ ኤክስቴንሽኖች አሉት ኢን ኦርደር ቱ ኢንሃንስ የዩዘብሊቲውን ፕላስ አስዌላስ ኢንተራክቲቪቲውን ለመጨመር እንግዲህ የተለያዩ የሆኑ ዊጌቶችና ኤክስቴንሽኖችን አድ ማድረግ ይችላል ነው። እነዚህ እንግዲህ ቤዚክ የሆነ እንትን ፊውቸሩ ነው። አንድ ኖትቡክ ምን ሊያደርግ ይችላል የሚለው ነገር ይሄ ነው። ይሄንን ካየን በኋላ እንግዲህ እንዴት ነው ታዲያ ኢንስቶል ማድረግ የምንችለው የሚለው ደግሞ ሌላ የሆነ ፊውቸሩን አየን፣ አድቫንቴጁን አየን። ዴታ ሳይንስ አካባቢ ያለ ሰው ይሄንን ማወቁ which is more good especially በቃ ማንዳቶሪ በሉት ይሄንን ማወቁ which is more important። ይሄንን ስላችሁ ግን ምን እያልኩኝ ነው፣ ዲፍረንት አይዲ ላይ ይሰራ ማለት አይደለም። ለምሳሌ ቪኤስ ኮድ ላይ ጁፒተር ኖትቡክን እዛው ኤክስቴንሽኑን ጭኜ እዛ ላይ መስራት እችላለሁ። ፓይቻርም የምትጠቀሙ ከሆነ ምናልባት የኮሚኒቲ ቨርዥኑ ሰፖርት አያደርግም፣ ግን ፕሮፌሽናል ቨርዥኑን አውርዳችሁ ትራያል ወይም ክራኩን የምትጠቀሙ ከሆነ እዛ ላይ ጁፒተር ኖትቡክን አጌን ኢንስቶል አድርጌ መጠቀም እችላለሁ፣ ሰፖርት ያደርጋል። ከዛ ግን ይሄኛው ራሱን ውጭ ነው፣ ራሱን መጠቀም ደግሞ አንድ ኦፕሽን ነው። ቀጣይ እንግዲህ የምናየው ምንድነው እንዴት ነው ኢንስቶል የምናደርገው ይሄንን ነገር፣ ከስተማይዜሽን ኢንስታሌሽኑ ምን ይመስላል የሚለውን ነገር ነው። ሂር እንግዲህ እዚህ ጋር ጀስት እንደምታዩት የተለያዩ አይነት መንገድ ኦፍ ኢንስታሌሽን አለን። አንደኛው አናኮንዳን ዳውንሎድ ማድረግ ነው። አናኮንዳን ዳውንሎድ አድርጌ ስጭን ምን ያደርግልኛል? አንድ ኤሌመንት አለው ውስጥ ላይ ጁፒተር ኖትቡክን ላውንች ማድረግ እችላለሁ። ምናልባት አናኮንዳ ትንሽ ሳይዙም ሰፋ ይላል፣ ምናልባት ከግማሽ ጂቢ በለጥ ሊል ይችላል እና ያላችሁ ሃርድዌር ሪሶርስ ምናልባት የተወሰነ ሊሚቴሽን ካለ ሁለት አይነት መንገድ አለ። አናኮንዳን ከምንጭን ይልቅ ሲንግል የሆነችዋን ኢንስታንስ ጁፒተር ኖትቡክን ብቻ መጫን እንችላለን። የሪሶርስ ችግር ከሌለባችሁ ጥሩ የሆነ ፒሲ ካላችሁ ግን አናኮንዳን ማውረድ ነው። እዛ ውስጥ በጣም ብዙ ፓኬጆች አሉ። የምትፈልጉትን ፓኬጆች አት ኤ ታይም ላውንች እያደረግን መጠቀም እንችላለን ነው።
ሶ አንደኛው አናኮንዳ ነው። ሶ ይሄንን ጀስት ላይክ እንዴት እናውርደው ካልን ምናልባት ይላችሁና ኤዲተር ላይ ለማየት ጀስት እንሞክር። ለምሳሌ እዚህ ላይ ክሬት አድርጌ አናኮንዳ ብዬ አስዩም ሂር አናኮንዳ ብዬ ጀስት ሰርች ማድረግ እችላለሁ። አናኮንዳ ፍሪም ዳውንሎድ ጀስት አድርግልኝ ሂር። እዚህ ጋር ጀስት እንደምታዩት እዚህኛው ሳይት ላይ ገብቼ ይሄኛውን ዲስትሪቢዩሽን ማውረድ እችላለሁ አናኮንዳ። ከዛ በኋላ እዚህ ጋር ኢሜል አድሬሳችሁን አስገብታችሁ ጀስት ዳውንሎድ ማድረግ ነው። ለምሳሌ ይታየው ሰለሞን 3@gmail.com ነው ጀስት የሚለው። ከዛ እንትኑን አግሪ አድርጋችሁ ሰብሚት ማድረግ ዘን ወደ ዳውንሎድ በቃ ይሄው እዚህ ጋር እንደምታዩት ለተለያየ ቨርዥን አላችሁ። ዊንዶ ከሆነ ለዊንዶ ማውረድ ትችላላችሁ፣ ወይ ማክ ሊነክስ የምትጠቀሙም ከሆነ እንደምትጠቀሙት ማውረድ ትችላላችሁ። ለምሳሌ እኔ ዊንዶ 11 ነው የምጠቀመው። ሶ ዊንዶ ነው የኔ ማሽን። ሶ ዊንዶ ክሊክ አድርጌ ማውረድ ይጀምራል ማለት ነው። እዚህ ጋር እንደምታዩት ዳውንሎድ እያደረገ ነው። ኦልሞስት ወደ 1 ጂቢ አካባቢ ነው የሚጠጋው እዚህ ጋር ጀስት እንደምታዩት ማለት ነው። ወደ 900 ምናምን አካባቢ ሜግ ነውና ወደ 1 ጂቢ አካባቢ የሚጠጋ ፋይል ሳይዝ አለው። ሶ ይሄንን አውርጄ መጫኑም ቀላል ነው። ኔክስት ብላችሁ ኤክስኪዩተብል ፋይል ነው። ኔክስት ብላችሁ ኢንስቶል አድርጋችሁ መጨረስ ትችላላችሁ። ብዙ የሚያስቸግር አይደለም። ከዛ ኢንስቶል ካደረግን በኋላ ከዚህ ኢንስታንስ ውስጥ ጁፒተር ኖትቡክን ላውንች እናደርጋለን። እኔ ስላለኝ ይሄንን ካንስል አድርገው ስላለኝ ስለማልፈልገው ይሄንን ካንስል አድርገው። ዴርፎር በዚህ መልክ አንዱን መጫን እንችላለን። አሁን ለምሳሌ ይሄንን ከጫንኩ በኋላ ምንድነው የማገኘው? ናቪጌተር አናኮንዳ ናቪጌተር ብዬ ጀስት ክሊክ ራን ባረገው ናቪጌተሩን ይከፍትልኛል። ከዛ ናቪጌተር ውስጥ ጁፒተር ኖትቡክን ማስነሳት እችላለሁ። ካልፈለኩኝ ደግሞ ቀጥታ አናኮንዳን እንደጫናችሁ ጁፒተር ኖትቡክ ብላችሁ ሰርች ማድረግ ነው። ጁፒተር ኖትቡክ ስል ጀስት ላይክ እንደዚህ ይከፍትልኛል። እዚህ ጋር እንደምታዩት በዲፎልት በሆነው ብራውዘር ዌብ አፕ ነው አላልንም ቅድም? ሶ ዲፎልት በሆነው ብራውዘር ይከፍትላችኋል ማለት ነው። ይሄ እዚህ ጋር እንደምታዩት ልክ እንዲህ አይነት እንትን ይከፍትላችኋል። ኦኬ ይሄኛው ቅድም የከፈትኩት ነው። ይሄኛው አናኮንዳን ስጭን እዚህ ውስጥ አለ። እዚህ ጋር እንደምታዩት እቺ ጁፒተር ኖትቡክ አለች። አይ ሆፕ ይታያችኋል ብዬ አስባለሁ። ይሄኛው ጁፒተር ኖትቡክ አለ። እቺኛውን ጁፒተር ኖትቡክ ላውንች ማድረግ እችላለሁ ከዚህ ማለት ነው። ሶ እዚህ ጋር እንደምታዩት በጣም ብዙ እንትኖች አሉት። ፓይቻርም አለው፣ ጁፒተር ላብ አለው። ላውንች አድርጌ መጠቀም ከፈለኩኝ ብዙ አሉት። ቪኤስ ኮድ አለው ብዙ። እዚህ ጋር እንደምታዩት የተለያዩ ፓኬጆች አሉት። ሶ ይሄንን ከዚህ ውስጥ ጁፒተር ኖትቡክን ላውንች አድርጌ መጠቀም እችላለሁ ማለት ነው። አንዱ ኢንስታሌሽን ቴክኒክ ይሄ ነው። ሶ ይሄንን ላውንች አድርጌ መጠቀም እችላለሁ። ካልሆነ ደግሞ ይሄን ማስነሳት ካልፈለኩና ምናልባት የሪሶርስ እንትን ካለኝ ኢሹ ካለብኝ ምንድነው የማደርገው? አናኮንዳውን ከጫንኩ በኋላ ጁፒተር ኖትቡኳን ብቻ እሷን ኢንስታንስ ብቻ አስነሳታለሁ። እሱን ጀስት ሰርች ባራችሁ ላይ ገብታችሁ ጁፒተር ኖትቡክ ካላችሁት ይከፍትላችኋል። ሶ እንዲህ አይነት ፔጅ ታገኛላችሁ ማለት ነው። ይሄኛው እንግዲህ የመጀመሪያ ኢንስታሌሽን ቴክኒክ ነው። ይሄንን ደግሞ ሁሉ አልጭንም የምትሉ ከሆነ ሲስተማችሁ ላይ ምን ማድረግ ትችላላችሁ? ሌታስ እዚሁ ፒፒቲ ላይ ለመልሳችሁና ሁለተኛው ቴክኒክ ዩዚንግ ፒፕን ለምሳሌ ሲኤምዲያችንን ከፍተን እዛ ላይ ፒፕ ኢንስቶል ብዬ ኖትቡክ ከዛው ሰው ቅድም ካያችሁት ከአናኮንዳ ዲስትሪቢዩሽን ውስጥ ነጥዬ ማንን ብቻ ኖትቡኳን ብቻ ጭናለሁ ማለት ነው። እሱን ለማድረግ አገን ሌታስ ሂር ሲኤምዲ ማስነሳት አለብኝ። ሲኤምዲን ጀስት አስነሳለሁ ወይም ኮማንድ ፕሮምፕትም ኦር ኤኒ እንትን መጠቀም ትችላላችሁ። እዚህ ጋር እንደምታዩት ሲኤምዲን አስነስቻለሁ። ከዛ በኋላ ምንድነው ማድረገው? ፒፕ ብዬ ፒፕ ኢንስቶል ኖትቡክ ወይም ጁፒተር ኖትቡክ ማለት ትችላላችሁ። ካልሆነ ደግሞ ጁፒተር ዘን ኢንተር ማለት ነው። በቃ ይሄ አሁን እኔ ስላለኝ እዚህ ጋር ጀስት እንደምታዩት ጭኛው ስለሆነ እኔ ጋር አለ ሪኳየርመንት ኦልሬዲ ሳቲስፋይድ ነው የሚለው ሂር እያንዳንዱ ላይብራሪዎች ላይ ሪኳየርመንት ኦልሬዲ ሳቲስፋይድ ነው የሚለው። ለምን ስለጫንኩት እኔ ማለት ነው። እናንተ ለመጀመሪያ ጊዜ ከሆነ የምትጭኑት ይሄ ሪኳየርመንት ሳቲስፋይድ የሚለው አይመጣም። ቀጥታ ወደ ኢንስታሌሽን ነው የሚገባው ማለት ነው።
ወይም ደግሞ በሁለተኛ ለምሳሌ እዚህ ጋር ፒፒ ኢንስቶል ኖትቡክ ነው ያልኩት። ካልሆነ ደግሞ ፒፒ ኢንስቶል ጁፒተር ብዬም እንዲህ መጻፍ እችላለሁ። በሁለቱ መንገድ ኤክስኪዩት ማድረግ እችላለሁ። ይሄ እንደምታዩት አሁንም አጌን እኔ ስላለኝ ሪኳየርመንት ኦልሬዲ ሳትስፋይድ እያለኝ ነው ማለት ነው። ይሄኛው ምንድነው የሚያደርገው? ጁፒተር ኖትቡክን ብቻ መጀመሪያ ፓይተን መጫን አለባችሁ። ሶሪ እዚህ ጋር ሳልነግራችሁ ይሄኛው ምንጭን ከሆነ ሲንግል ኢንስታንሷን የጁፒተር ኖትቡክን ኢንስታንስ ብቻ የምንጭን ከሆነ መጀመሪያ ፓይተን ፒሲያችን ላይ ሊኖር ይገባል። ፓይተን እንጭነን ከዛ በኋላ ነው ይሄንን የምንጭነው ማለት ነው። ሶ በዚህ መልኩ እንግዲህ ሃንድል ማድረግ እንችላለን። በዚህ መልኩ መጫን እንችላለን ነው።